ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ማሳያችሁ ቅቅል ነው። አሁን ውሃ ጨምሬ ጣድኩት። ትንሽ ደቂቃ ገንፈል እስከሚል ገንፈል ሲል እንሰራዋለን ማለት ነው። አሁን ግን ገንፈል ይበል ትንሽ ቆሻሻ እንደዚህ ማገነፍለው ቆሻሻው ትንሽ ደመና ምን ካለው ይወጣል። ትንሽ ገንፈል ብሎ አሁን ውሃውን ደፋዋለሁ። አያችሁ ቆሻሻ ቆሻሻ አለ። ውሃውን ደፋዋለሁና ማጥለያ ያደረኩኝ በዚህ ላይ ቅቅል ነው የምንሰራ ብያቸዋለሁ። ቀይ ሽንኩርት ጨምራለሁ። ዘይት ጨምራለሁ።
ነጭ ሽንኩርት ነጭ ሽንኩርት እና ዝንጅብል ሁለት ያለሁ እንጨምርበታለን። ከዛ እንከድነዋለን። ትንሽ የደቀቀ የስጋ መጥበሻ ካላችሁ ደቀቀ ብሎ የተቀመጠ ቆንጆ ነው። ሽታውን ይቀይራል። ይሄ ደርቆ የተቀመጠ ትንሽ የኮረሪማ በስመ አብ ሽታው በጣም አሪፍ ነው። ሲሸት በጣም ቆንጆ ነው። ነጭ ሽንኩርትና ጅንጅብል ደግሞ ትንሽ በርከት ሲልበት በጣም ጣፍጥ
ማሪ አብሮ እንዲተከፈል በጣም ቀላል የቀቀ አሰራር በጣም ቀላል ነው። ጨው ቀምሳል። ጨው የለው ብዙን ጊዜ ጨው ስጨምር በጣም ተጠንቀቄ ነው። ከበዛ ጥሩ አይደለም። ምንም አይነት ነገር መብዛት የለበትም። ቅመሙን ጨውን ቅመም አብሶ ከበዛ ለእንቁላሊት ለጉበት በሽታ ያጋልጠናል እና በጥንቃቄ ስንጨምር ቅመም በጣም አደገኛ ነው። ባይሆን ከበሰለ በኋላ ካነሰ አይቶ ጨውን መጨመር ይሻላል። ቅመሞቹ ደግሞ መጠንም መጨመር አለብን። ሲበዛ ጥሩ አይደለም። ተመልካቾች እንግዲህ በስፋት ቅቅላችን ይሄን ይመስላል ማለት ነው። ውድ ተመልካቾች ይህን የመሰለው የሰራሁት ቅቅል በጣም ሮዝመሪ ነው ነው በጣም አሪፍ ቆንጆ ነው። በቀላሉ ሰርተን መመገብ እንችላለን ማለት ነው። እንግዲህ ላይክ ሰብስክራይብ አድርጉ። መልካም ቀን። እንወዳችኋለን።